ውድ የቻናላችን ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ወደ ቅዱስ ላሊበላ ውቅር አብያተ ክርስቲያናት አቅንተን ስለ ሁለት ምስሎች ተመሳስሎና ታሪካዊ አመጣጥ በትንሹ እንቃኛለን። በቆይታችሁ ጥሩ መረጃዎች እንደምታገኙ ተስፋችን የጸና ነው። እስከ ፕሮግራሙ ፍጻሜ አብራችሁን እንድዘልቁ በአክብሮት እንጠይቃለን። መልካም ቆይታ። በ16ኛው መቶ ክፍለ ዘመን አንድ አልቫሬዝ የተባለ ፖርቹጋላዊ ካህን ወደ ቅዱስ ላሊበላ ውቅር አብያተ ክርስቲያናት ያመራል። ላሊበላ ደርሶም ቅርሶቹን ይመለከታል። ቦታው ላይ ሲደርስ ያልጠበቀውን ነገር በማየቱ በጣም ይደነግጣል። እንዴት ሊሆን ቻለ? እንዴትስ ተሰሩ? ምን አይነት ታምር ነው? እያለ ራሱን ይጠይቅ ጀመር። ያየውን ነገር ሁሉ ለዓለም ሕዝብ ለማሳወቅም ይወስናል። ነገር ግን ምን ብሎ የዓለምን ህዝብ ማሳመን እንደሚችል ሲያስብ ቃላቶች ያጥሩታል። በመጨረሻም ስለ ላሊበላ ውቅር አብያተ ክርስቲያናት ያየውን ዘ ፖርቹጊዝ ሚሽን ኢን አቢሲኒያ በሰኘው ታላቅ መጽሐፉ ላይ የሚከተለውን አስፍሯል። የላሊበላን ውቅር አብያተ ክርስቲያናት ላላየ ሰው እንዲህ ናቸው፣ ይህንን ይመስላሉ ብዬ ብጽፍ የሚያምነኝ የለም። ነገር ግን የምጽፈው ሁሉ እውነት መሆኑን በኃያሉ ልዑል እግዚአብሔር ስም እምላለሁ ሲል ምሎና ተገዝቶ እውነቱን ለማስረዳት ሞክሯል። እውነት ነው፣ ላሊበላ ትንግርት ነው፣ የጥበባት ሁሉ አውራ፣ የኢትዮጵያ የአይን ብሌን፣ የዓለማችን ድንቅ ቅርስ፣ ራሱን የቻለ የታሪክ ድርሳን፣ የሃይማኖት አምድ ነው። ላሊበላ ከምንም በላይ ውድና ምትክ የለሽ ቅርስ ነው። በዋጋ የማይተመን ለኢትዮጵያ መንፈስና ስጋዋም ጭምር ነው። የቻናላችን ተከታታዮች፣ እስኪ አሁን ደግሞ የሁለቱን ምስሎች ተመሳስሎና ልዩነት በጋራ እንመልከት። አሁን በምስሉ ላይ የምትመለከቷቸው አርማዎች አንድነትና ልዩነት ምንድን ነው? ብዙ ሰዎች ተመሳሳይ ናቸው ብለው ያስባሉ። በተለምዶም ሁለቱም ምስሎች በአንድ ስያሜ ሲጠሯቸው ይስተዋላል። ነገር ግን ሁለቱ ምስሎች የቅርጽም ሆነ የታሪክ የቦታም ሆነ የጊዜ መመሳሰልና መቀራረብ የላቸውም። ይህ አሁን በምስሉ ላይ የምትመለከቱት ቅዱስ ላሊበላ ከአለት ፈልፍሎ ካነጻቸው አብያተ ክርስቲያናት መካከል በቤተ ማርያም ግድግዳ ላይ ተቀርጾ የሚገኝ ነው። ቤተ ማርያም ቅዱስ ላሊበላ መጀመሪያ ንጻት መቅደስ ስትሆን በውስጠኛውና በውጭኛው ክፍል በርካታ የተለያዩ ምልክቶች ተቀርጾባት ይገኛሉ። ከነዚህ ምልክቶች መካከል ይህ የምትመለከቱት አንዱ ነው። ይህ ምስል በአራት ማዕዘን ውስጥ ሁለት ቁጥር የሚመስሉ ከግራ ወደ ቀኝ ተጠላልፎ የመስቀል ቅርጽ እንዲሰሩ ተደርጎ የተቀረጸ ነው። ከግድግዳው ላይ ተቀርጾ መቀመጡ ደግሞ የራሱ የሆነ ሃይማኖታዊ ትርጉም እንዳለው ይነገራል። Thank you.
ይህ የምትመለከቱት ምስል ደግሞ የናዚ አርማ ነው። ሶባስቲካ በመባል ይጠራል። ይህ አርማ እንደምትመለከቱት 25 ቁጥሮች ተጠላልፈው የመስቀል ቅርጽ ሰርተዋል። ዋናው ቁም ነገር ሁለቱ ምስሎች ወይም አርማዎች የቅርጽም ሆነ የታሪክ የእምነትም ሆነ የቦታ ተመሳስሎ የሌላቸው መሆኑ ነው። እዚህ ጋር የምታዩት ምልክት ለምሁራን ግልጽ ነው። ሶባስቲካ ወይም የናዚ ምልክት ነው። ይህ ልዩነቱ አንድ ነገር አለ። የነሱ እንደ 5 ቁጥር ወደ ቀኝ ይዞረ ነው። የኛ ደግሞ እንደ 2 ቁጥር ወደ ግራ የተያያዘ ነው። ሁለተኛ ቅዱስ ላሊበላ ይሄን ቤተ መቅደስ ያነጸበትንና የነሱን ስልጣኔ ወይም የምልክት ካስቀመጡበት ሰዓት ጀምሮ ስናይ በጣም ልዩነት አለው። በተለይ ጀርመን ከሁለተኛው የዓለም ጦርነት በኋላ ከ1940 በኋላ ነው። የቅዱስ ላሊበላ ህንጻ ግን ከዛሬ 800 ዓመት በፊት የታነጸ ህንጻ ነው። ስለዚህ ይህ ምልክት የኛ የኢትዮጵያውያን እንጂ ከዛ ያመጣ ነው አይደለም። ለቅዱስ ላሊበላ የመጀመሪያ ስራው ቤተ ማርያም ነው። ቤተ ማርያም ስራው ፎቅና ምድር ቤት፣ ፎቁ 7 ክፍል ያለው፣ 7ቱ ክፍል የ7ቱ ሰማያት ምሳሌ፣ 12 አምዶች የሚገኙበት እነዚህ የሐዋርያት ምሳሌ ናቸው። ሌላው በዚህ በምስራቅ በኩል የምታዩዋቸው መስኮቶች ብርሃን ወደ ውስጥ ማስገባት ብቻ ሳይሆን ራሳቸውን የቻለ ምሳሌ አላቸው። ወደ ምሳሌያቸው ስንሄድ ላይ የምታዋቸው ሶስቱ ስፋታቸው እና ጥበታቸው አንድ አይነት ሲሆን እነዚህም አብ ወልድ መንፈስ ቅዱስ በመባል ሲሰየሙ አንድ መሆናቸውን ለማመላከት ከአንድ ድንጋይ ላይ መታነጻቸው አንድነታቸውን ያሳየናል። ሁለተኛው መስቀሉን የምታዩት ወልድ ከሰማየ ሰማያት ወደ ምድር መውረዱ፣ እንደ ክብ ነገር የምታዩት እዛ ላይ በድንግል ማርያም ማህፀን ማደሩ፣ ከታች መስቀሉ የምታዩት በቀራንዮ አደባባይ የተሰቀለበት ምሳሌ፣ ከመስቀሉ ግራና ቀኝ የምታዩቸው ሁለቱ ፈያታዊ ዘየማንና ፈያታዊ ዘጸጋም ሁለቱ ሽፍቶች በግራና በቀኝ ተሰቅለው እንደነበረ፣ በዛ በኩል አንድ እንደ ቁልፍ የመሰለ ቀዳዳ አለ። ፈያታዊ ዘየማን ተዘከረኒ እግዚኦ በውስተ መንግስትከ፣ አቤቱ በመንግስት አስበይ ሲለው ነገ በመንግስተ ሰማያት አብሬህ እውላለሁ ብሎ ቃል የሰጠበት ምሳሌ ሲሆን፣ በዚህ በኩል እንደ ቀስት ነገር የምታዩት ክርስቶስ ከትንሳኤው በኋላ በ40ኛው ቀን ቢታንያ በሚባል ተራራ ወደ ሰማያት ያረገበት ምሳሌ ነው። ሌላው ቤዛ ኩሉ ዓለም ዮም ተወልደ መድኃኔ ዓለም፣ የዓለም መድኃኒት የዓለም ቤዛ ዛሬ ተወለደ እያሉ የቅዱስ ላሊበላ ካህናት የሚዘሙበት በዚህ ማሜ ጋራ ላይ ነው። ስለዚህ ክርስቶስ ሲወለድ መላእክት ከሰማያት ወርደው በተወለደበት ቦታ ምስጋና እንደቀረቡ ሁሉ ደብረ ሩሃም ዳግማዊት ኢየሩሳሌም ስለተባለች ላይ የሚዘሙት የመላእክት ምሳሌ፣ ከታች እየተቀበሉ የሚመላለሱት ሰባ ሰገል ኮከብ እየመራቸው አማይዘው ወደ ፈጣሪያቸው እንደሰገዱ ያመላክተናል ማለት ነው። ስለዚህ ታኅሳስ 29 ቀን በልዩነት ወይም በሰፊው እዚህ ቦታ የሚከበረው የክርስቶስ ልደት በዓለም ሲከበር የቅዱስ ላሊበላ ልደት ታኅሳስ 29 ቀን በመሆኑ ነው። የክርስቶስ ልደትና የቅዱስ ላሊበላ ልደት፣ የክርስቶስ ጽንሰትና የቅዱስ ላሊበላ ጽንሰት አንድ ቀን ነው። የሚለያየው በዓመተ ምሕረት ብቻ ነው ማለት ነው። ከሚያስደንቁት ነገሮች አንዱ በውስጥ የምናያቸው ውበቶች ወይም ዲዛይኖች በጣም ከመጠን በላይ ያስደንቃሉ። ዛሬ በአንድ ጣውላ ወይም በአንድ የእንጨት ስራ ላይ መስራት በማይቻልበት መልኩ ከድንጋይ ላይ ግን ይህን መሰል ቅርጽ አስቀምጦ ለኛ ማኖር በጣም ያስደንቃል።
ከመጀመሪያ ቤተ ማርያምን ሀብሎ ሲጀምር ይሄ የምታዩት አንዱ ከአንዱ አንደኛው ከአንዱ ሳይመሳሰል ነገር ግን በመካከለ ላይ መስቀል እየሰራና መስቀል እያያዘ የሚሄድ አንዱ ድንቅ ጠባብ ነው። ቤተ ማርያም ውስጥ ስንገባ ፎቅና ምድር ቤት ነው ብያቸዋለሁ። እንግዲህ ፎቅና ምድር ቤት መስራት ለኛ ለኢትዮጵያውያን እንግዳችን አይደለም። ከዛሬ 800 ዓመት በፊት ከአንድ ቋጤ ድንጋይ እነ ቅዱስ ላሊበላ ፎቅና ምድር ቤት ሰርተው አስረክበውናል። ወደዚህ ስንመጣ ይህ ፍለፊት የምታዩት አምደ ብርሃን ይባላል። በውስጡ የክርስቶስ ህቡ ስሞች የተጻፉበት ማንኛውም ሰው ሊነካውና ሊዳሰው የማይችል እንደ ሙሴ ጸላት የሚቆጠር ከ16ኛው መቶ ክፍለ ዘመን ጀምሮ ሊቀ ካህናት ዜናዬ በተባሉ አባት የተሸፈነ ታላቅ አምድ ነው። ይህን አምድ ከጸበውል የተጠመቁ እናቶች ልጅ ህፃን ካገኘው አምደ ብርሃንሽን እንሸፍናለን ብለው በስለት መልክ ይሄዳሉ። ወልደው ይዘው ሲመጡ ቀሳውስት አባቶች ተቀብለው ይሸፍኑታል። ይህ የምታዩት በውስጡ ላይ ተደራረባለሁ ማለት ነው። ሌላው ከዚህ የምታዩት ኮከብ የሚመስል ነገር ይታያል። ከዛና ከዚህ የዳዊት ኮከብ ነገር ግን የአንድ ሀገር ምልክት የአንድ ሃይማኖት እንትን መሃል ላይ አይቀመጥም። እዚህ ግን መስቀል አለው አይደል? ይሄ መስቀል እንደ አባቶቻችን እንደሚነግሩን የሶሎሞን የእጅ ማህተም ምሳሌ። የዳዊት ኮከብ የተባለው በኋላ ያን ምልክትና ከመጣ በኋላ ነው። በነገራችን ላይ በቤተ ክርስቲያናችን ውስጥ ብዙ ምልክቶች አሉ። የላቲን ምናም ብዙ የሚባሉ አሉ። ነገር ግን ቅዱስ ላሊበላ በጊዜው ከመስቀል የተለያየ ነገር ማለት በተለያየ ዲዛይን መስቀል እንዲሰራ አደረገ እንጂ ላቲን አሜሪካ ወይም ሌላ ቦታ ሄዶ ያየው ነገር የለም እሱ ማለት ነው። እና ግን ብዙ ምልክቶች በውስጥ እናያለን። እዛ ላይ ማንድ ምልክት እናያለን። በዛ በኩል ክብ ነገር የምታዩት ሁለቱ የቅዱስ ላሊበላ የእጅ ማህተም ምሳሌዎች ናቸው ወይም እንደዚህ ነበሩ። ጣራው ላይ ሁለት ቅል የመሰሉ ነገሮች ይታዩናል። ቅዱስ ላሊበላ ካህን ነው፣ እንደ ክህነቱ ህዝብን ይባርካል። ሐናጺ ነው፣ እንደ ሐናጺነቱ ቤተ መቅደስን አንጿን። ንጉስ ነው፣ እንደ ንጉስነቱ ህዝብን አስተዳድሯል። ስለዚህ ካህኑ ንጉስ ስለነበር እላይ የምታዩቸው ቅዱስ ላሊበላ ቅብአ ክህነትና ቅብአ መንግስት የተቀበለባቸው ናቸው። ቅዱስ ላሊበላ ካህኑ ንጉስ የሆነውም ይህን ህንፃ ከመጀመሩ በፊት ነው። ስለዚህ እነዚህ ነገሮች ቅብአ ክህነትና ቅብአ መንግስት ከተቀበለባቸው ከህንፃው በፊት እድሜ ያላቸው ቅርሶቻችን ናቸው ማለት ነው። ላይ የምናያቸው እነዛ አሁን ምን ናቸው ተብሎ መናገር አይቻልም። ማለትም ማንም ሳይዳሳቸውና የነካቸው የለም። እዛው እንደተቀመጡ በክብር እዚሁ ነው የምናያቸው። ሌላው የፎቆቹን ክፍል ስንመለከት አንድ ሁለት ወደ ውስጥ አንድ አለ 3 በዚህም 3 እዛ ላይ አንድ 7 7 ክፍሎች ናቸው። የፎቁ መግቢያ በር እሱ ሸማ በተሸፈነው አምድ በቀኝ በኩል እናገኛለን። ወደ ፎቁ ግን አሁን መግባት አይቻልም። ሌላው በምስራቅ በኩል የተለያዩ ስዕሎች እናያለን። ቅዱስ ገብርኤል እመቤታችን መንፈስ ቅዱስ ይመጽእ አሌኪ ብሎ መንፈስ ቅዱስ ይመጣን በላይሽም ያድራል ወንድ ልጅም ተወልጃለሽ ስሙንም አማኑኤል ትይዋለሽ ብሎ እንዳበሰራት ከጎንም የአቡነ ገብረ መንፈስ ቅዱስ ስዕል ይታያል። ከዚህ በሱ ያላችሁ ወደዚህ ተመለከቱ። ሁለት አሞራዎች በሁለት ክንፍ ይታዩና ጸወርተ መንበር ኪሩቤል የኪሩቤል ምሳሌዎች ናቸው። እዚህ ጋር እናያቸው። ሌላው በዚህ የምታዩቸው እነዚህ ቀለሞች ወይም የተሳሉበት ዘመን በእኛው ትውልድ አይደለም። የቅዱስ ላሊበላ ባለቤት ስም ንግስት መስቀል ክብራ ይባላል። የንግስት መስቀል ክብራ ትልቅ ወንድም ኤጲስቆጶስ ገብሮን ይባላል። እንግዲህ እሱ አባት በጣም ሰዓሊ ስለነበር እሱ የሳለው ስዕል እንደሆነ አባቶቻችን ያስረዱናል። ስለዚህ የዛሬ 800 ዓመታት ገደማ ይህ ስዕል ከተሳለ እኛው ኢትዮጵያውያን ከተለያዩ እጽዋትና አዝሪት ብዙ እድሜ ያለው ቀለማት ያቀልሙና እናቀልም እንደነበር የነዚህ የቤተ ክርስቲያናችን ታሪክ ይነግረናል ወይም ያመላክተናል ማለት ነው። የቻናላችን ቤተሰቦች ሁለቱም ምስሎች በንጽጽር ማቅረባችን ያለ ምክንያት አይደለም። ብዙ የውጭ ሀገር ጎብኚዎች ወደ ላሊበላ
ውቅር አብያተ ክርስቲያናት መጥተው በሚጎበኝበት ወቅት ይህንን ምስል ሲመለከቱ ሶባስቲካ ብለው ይጠሩታል። በዚህ የተነሳም በአንዳንድ ጎብኚዎች ላይ ብዥታን ፈጥሯል። በላሊበላ ውቅር አብያተ ክርስቲያናት ግንባታ ላይ የውጮች እጅ ይኖርበት ይሆን ብለው የሚጠይቁም አልጠፉም። እውነታው ግን የተከታተላችሁት ነው። የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያውያን የጥበብ ውጤቶች ናቸው። ሶባስቲካ የናዚ አርማ ነው። በላሊበላ ውቅር አብያተ ክርስቲያናት የሚገኝ ሶባስቲካ የሚባል ምስል የለም። ይህ ምስል የቅዱስ ላሊበላ አሻራ ያረፈበት ነው። ውድ የቻናላችን ተከታታዮች፣ በቆይታችሁ ጥሩ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የዛሬን በዚያ በቃል። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜን ተመኘን።